ወደ ቪዲዮ ከመግባታችን በፊት አንድ ሰው ጠይቆኝ ነበር እንዴት ነው ፋይል ሳናጣ ዊንዶ ምንጭ ነው ብሎኝ ነበር ሁለት መንገድ አለ አንደኛው መንገድ አሁን ለምሳሌ ከ7 ወደ 10 ወይ ከተለያየ ከ10 ወደ ሌላኛው ቨርዥን አፕግሬድ የምታደርጉት ወይ አፕዴት የምታደርጉት ከሆነ እዚህ ጋር ያለውን ይሄን ዳውንሎድ ቱል ይሄን ቱል ዳውንሎድ አድርጋችሁ ከ7 ወደ 10 የምታደርጉ ከሆነ ቀላል ነው በዚህ ቱል ዝም ብሎ በጣም ቀላል በሆነ ስትሬት ፎርዋርድ በሆነ መንገድ ዝም ብሎ ያስመርጣችሁ አፕዴት ምናምን እያለ ይሄዳል አፕዴት ከሆነ ማለት ነው ግን አፕዴት ካልሆነና ድንገት ወይ ዊንዶ ፌል አድርጎባችሁ ምናምን ከሆነ የምትጭኑት ፋይል እንዳያሳጣችሁ እሱኛውን መንገድ አሁን አሳያችኋለሁ ማለት ነው ኮምፒውተራችን ላይ እንሄዳለን ከዛ ያው እንደምታዩት እዚች ጋር አንድ ፋይል አለች አሁን ፎርምተን ስንጨርስ እቺኛው ፋይል መኖር አለባት አሁን እኔ ማሳያችሁ በእንትን ሳይሆን ፌል እንኳን ቢያደርግባችሁ በዚህ መንገድ መመለስ ትችላላችሁ ማለት ነው ብዙም አይከብድም ምን እናደርገዋለን ሪስታርት እናደርገዋለን ሲዲውን እንዴት እንደሚጫን ካላያችሁት ፓርቱን አለ ከዚህ በፊት የነበረ ቪዲዮ እሱ ነው ይሁት እሱ ላይ አለ እንዴት እንደምንጭን ስለዚህ አሁን እኔ ድጋሚ ሙሉን ለማሳየት አልሞክርም ሪስታርት ላድርገውና ወደ መጫኑ ሊድ አሁን ማለት እዚህ ጋር ነው የምንለየው ማለትም ፎርማት ስናደርግ ካስታውሳችሁ እንዳለ ዲሌት ነው ያደረግነው አሁን እዚህ ጋር ዲሌት አይደለም እናደርገው እንትን ለማድረግ ከሆነ ተበላሽቶብን ወይ ምናምን ፋይላችንን ላለማጣት ከሆነ ዊንዶውን ምንጭ ነው እንደሱ አናደርግ ምን እናደርጋለን ዊንዶ የተጫነበት የትኛው እንደሆነ ዊንዶ ከነዚህ ከአራቱ ፓርቲሽኖች የትኛው ላይ እንደተጫነ መጀመሪያ ቼክ እናደርጋለን ከዛ የተጫነበት ላይ ዊንዶ የተጫነበት ላይ መልሰን እንጭነዋለን ወይም ደግሞ ያልተጫነበትም ካለ ሲናዲም ከከፈላችሁት ሁለቱ ቦታ ላይ ዲል ላይ ጭናችሁ ፋይሉ ማግኘት ትችላላችሁ ግን ለምሳሌ ሲ ብቻ ነው ያላችሁ እንበልና ሲው ላይ ፋይል ይያላችሁ ድጋሚ ሲ ላይ ጭናችሁ ማወቅ ከፈለጋችሁ ለምሳሌ አሁን ይኸው እዚህ ጋር እንደምታዩት ፕራይመሪ ይላል ፕራይመሪ ማለት የተጫነበት ነው አንድ ነው ያለው ለምሳሌ ፕራይመሪ የሚለው እዚህ ጋር ሌላ ፕራይመሪ ሊኖር ይችላል ሲናዲ ካላችሁ በብዛት ግን ፕራይመሪ ብሎ የመጀመሪያው ላይ እንዲጫን ስለሚመከር በብዛት የመጀመሪያው ላይ ነው የሚኖረው ካልሆነም እርግጠኛ ለመሆን ከፈለጋችሁ ሎድ ብላችሁ እንደዚህ ከዛ ብራውዝ ብላችሁ እንደምታዩት አያችሁ ቼክ ያሳያችኋል እዚህ ላይ እንደተጫነ ይኸው ሲዲ ይኸው አያችሁ እንዳለ ይኸው እዚህ ጋር ሎድ ብላችሁ ማየት ትችላላችሁ ማለት ነው እርግጠኛ ካልሆናችሁ በእንደዚህ መንገድ ማየት ትችላላችሁ እና አሁን ማለት እዚህ ላይ እንደሆነ አረጋግጠናል አሁን እንደምታዩት አሁን ፋይሉን ላለማጣት ምን እናደርጋለን እዚህ ላይ እንዳለ ዲሌት አናደርግም አሁን ዝም ብለን ኔክስት እንለዋለን ደግመን ከዛ ይኸው እዚህ ጋር እንደምታዩት ከዚህ በፊት የተጫነበት አለ ዊንዶ ተጭኖበታል እዚህ ፓርቲሽን ላይ እና የድሮን ፋይል window.old ብዬ አስቀምጠዋለሁ ያለን ነው ኦኬ ስትሉት window.old ብሎ ያስቀምጠዋል እሱንም እንየው ሲያልቅ እናየዋለን
ያው አሁን እንግዲህ ጭኖ ጨርሷል። ፋይል ኤክስፕሎረሩን ከፍተውና እዚህ ፒሲ እንነካለን። ከዛ ሲ ውስጥ አይደለ ሲን እንከፍተዋለን። ከዛ እንደምታዩት ያው እዚህ ጋር ኦልድ ብሎ አስቀምጦልናል። ዊንዶስ ኦልድ ብሎ እሱን እንነካታለን። ከዛ ያው እንደምታዩት እዚህ ውስጥ አለ። አሁን ለምሳሌ እኔ ባለፈው ዴስክቶፕ ላይ ነው ያስቀመጥኩት። ዴስክቶፕ ላይ ያለውን ለመክፈት ከፈለኩ ለምሳሌ ዩዘር ገባለው። ያኛው ዩዘር በፊት የነበረን ዩዘርን በኦርደር ነው የሚያስቀምጥልን። ከዛ ያው ዴስክቶፕ ከዛ ያው እንደምታዩት የፎልደር ቻትና ፋይሏ ራሱ አስቀምጫት የነበረው ማለት ነው። ስለዚህ በዚህ መንገድ ኮራፕት ያደረገባችሁ ዊንዶ ምናምን ካለ ፋይሉን ሳታጡ ዊንዶ መጫን ትችላላችሁ ማለት ነው።